የቴክኖሎጂ መስክ ቢሊዮነሩ ኢላን መስክ ትዊተርን የገዙት አሜሪካ የአጋማሽ ጊዜ ምርጫ ለማድረግ በምትዘጋጅበት ወቅት ነበር ታዛቢዎች እንደሚሉት በበይነ መረብ የምርጫውን ተአማኒነት በተመለከተ የሚለቀቅ የአሰት መረጃ በጋዶ ዓለም ችግር ሊፈጥር ይችላል በመስክ ቁጥጥር ስር የወደቀው ትዊተር ለዚህ ዝግጁ ነው ትጠይቃለች። የቪዮዋ ቲና ትሬን። አዲሱ የትዊተር ባለቤት ኢላን መስክ 114 ሚሊዮን ለሚሆኑ የትዊተር ተከታዮቻቸው በዛሬው ምርጫ ለሪፐብሊካን እጮች ድምጻቸውን እንዲሰጡ መክረዋል መስክ እንደ አይነቱን ምክር ከዚህ በፊትም የትዊተር ተጠቃሚ ብቻ በነበሩ ጊዜም ሰጥተዋል አሁን ግን የድርጅቱ አለቃ ስለሆኑ ወሳኝ ጥያቄ ከፊታቸው አለ ትዊተር የታማኝ የምርጫ መረጃ ምንጭ ይሆናል ወይንስ የአሰት መረጃ ምርጭ እንዲሆን ይፈቀድለታል የቀድሞ የፌስቡክ የህዝብ ፖሊሲ ኃላፊ የነበሩት ኬቲ ሃርባት እንደሚሉት ኢላን መስክ ግማሽ የሚሆነውን የሰው ኃይል ባለፈው ሳምንት ከሥራ በማባረራቸው ትዊተር ምርጫን በተመለከተ የሚለጠፉ ወሬዎችን መቆጣጠር ሊከብደው ይችላል በትዊተር ላይ የሚለጠፉ ነገሮችን ሰዎች የሚያምኑ ከሆነ ያሳስበኛል ምክንያቱም የተለጠፈውን የሚያስወግዱ በቂ የሰው ኃይል የላቸውም ትዊተር ለረጅም ጊዜ ከታማኝ የዜና ምንጭ ወቅታዊ መረጃ የሚገኝበት መድረክ ነው በተቃራኒው ደግሞ ሐሰተኛና ስም የለሽ አካውንቶች በቅጥፈትና በጥላቻ ንግግር ሞልተውታል ማይክል ኤድሰን ከሳውዘርን ፖቨርቲ ሎ ሴንተር አሁን ችግሩ መድረኩ ቀድሞውንም በመጥፎ ወሬዎች የተሞላ ነው አክራሪዎች አክራሪዎች የሚታመኑ ከሆነ ችግሩ ይባባሳል ኢላን መስክ ትዊተርን ከተረከቡ በኋላ ወፊቱ ነፃ ወጣች ብለው ትዊት አድርገዋል ይህም የኩባንያው ምልክት የሆነችውን ወፍ ለማመልከትና በኩባንያው ላይ ሲደርሱ የነበሩ ነቀፌታዎች ማለትም እንደ ነፃ ሀሳብን ይቆጣጠራል የዶናልድ ትራምፕ አካውንትንም እስከወዲያኛው መዘጋቱ አገባብ አይደለም የሚሉትን ቀድሞውንም ሲያራምዷቸው የነበረው ሀሳቦችን ለማመልከት ነው መስክ እንደሚሉት ወደፊት የተለጠፉ ሐሳቦችን የሚቆጣጠረው ካውንስል የተለያዩ ሐሳቦችን በሚያራምዱ ግለሰቦች የሚዋቀርና ልጥፎች የያዙትን ጉዳይ በተመለከተ ከበድ ያሉ ውሳኔዎችን የሚወስን እንዲሁም አካውንቶች መልሰው የሚከፈቱበትን ሁኔታ የሚወስን ይሆናል ብለዋል አንዳንድ የትዊተር ተጠቃሚዎች ኢላን መስክ ትዊተርን መቆጣጠራቸውን በደስታ ተቀብለዋል በተቃራኒው ደግሞ ትዊተር ወደፊት የሚከተለው አቅጣጫ ግልጽ ባለመሆኑ አንዳንድ ኩባንያዎች ማስታወቂያቸውን የማስነገሩን ጉዳይ ለጊዜው ያዝ አድርገውታል መስክ እንደሚሉት ይህ ያልተገባ ጫና ውጤት ነው እንደ እውነቱ ከሆነ ይህ የመናገር ነፃነትን ባወጀው ፈርስት አመንድመንት ላይ የተፈጸመ ጥቃት ነው የማህበራዊ አንቂ ቡድኖች የመናገር ነፃነትን ለማፈን ለትዊተር መኖር ወሳኝ በሆኑት ማስታወቂያ አስነጋሪዎች ላይ ግፊት የሚያደርጉ ከሆነ ይህ ትክክል አይመስለኝም የህግ ተንታኝ የሆኑት ፋይዛ ፐተል እንደሚሉት ማህበራዊ ሚዲያ ትርፋማ እንዲሆን ከተፈለገ ህግና ደንብ ያስፈልገዋል ኢላንመስክ ትዊተርን የገዛው ዝም ብሎ ሊያባክነው አይደለም እንደምገምተው ከትዊተር ገንዘብ ማግኘት ይሻል ይህን ለማድረግ ደግሞ ማስታወቂያ አስነጋሪዎችን መያዝ አለበት እነርሱን ለመያዝ ደግሞ የሚለጠፉ ጉዳዮችን የሚቆጣጠሩበት ደንቦች ምክንያታዊ ና ተፈጻሚ መሆንም አለባቸው ደንቦቹም በየደቂቃው የሚቀየሩ መሆን አለባቸው